የበለጸገችና የተሳሰረች አፍሪካን እውን ማድረግን ዓላማ ያደረገ የአፍሪካ ከተሞች ፎረም በአዲስ አበባ እንደሚካሄድ የከተማና መሰረተ ልማት ሚኒስቴር ገለጸ። ፎረሙ በከተሞች መካከል ዘላቂ ልማት እንዲረጋገጥና በትብብር ሰርቶ ማደግ የሚያስችል ነውም ተብሏል። ቤተልሔም ሰለሞን ተጨማሪ አላት። በአፍሪካ ህብረት ኮሚሽንና በአባል ሀገራት ውሳኔ ለመጀመሪያ ጊዜ የሚካሄደው የአፍሪካ ከተሞች ፎረም በአዲስ አበባ ሲካሄድ የአፍሪካ አጀንዳ 2063ን ከማሳካት ባሻገር ሁሉን አቀፍ አሳታፊና ዘላቂ ከተሞችን ልማት የሚያረጋግጥ ነው ብለዋል የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ በመግለጫቸው። የአፍሪካ ከተሞች ፎረም ከአፍሪካና ከአፍሪካ ውጪ ባሉ ባለድርሻ አካላት የሚሰበሰቡበት፣ ሀሳብ የሚለዋወጡበትና ቀጣይነት ያለው ዘላቂ ከተማ እድገት አቅጣጫ መቅረጽ መድረክ ሆኖም ያገለግላል። ዘላቂ የከተማት ምጣኔ ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ቃል ፎረሙ የአጀንዳ 2063 አላማዎችን ከግብ ለማድረስና አፍሪካ ከተሞች የወደፊት ፈንታዎቻቸው የሚወሰኑበት መድረክ ነው ተብሎም ይተበቃል። በአፍሪካ ለመጀመሪያ ጊዜ የሚከበረው የአፍሪካ ከተሞች ፎረም እንግዲህ ዋና አላማው የአፍሪካ አጀንዳ 2063 ግቦች ለማሳካት በአፍሪካ የከተማት ምጣኔ ተግዳሮቶችንና ትሩፋቶችን በመለየት ሁሉን አቀፍ አሳታፊ ፍትሃዊ ዘላቂ የከተማ ልማትና ትራንስፎርሜሽንን መደገፍ ነው። ፎረሙ አፍሪካውያን ስለ ከተሞቻቸው እድገት የሚመክሩበትና ለጋራ እድገት በአንድነት የሚሰሩበት እንደሚሆንም ተገልጿል። The forum has been programmed ፎረሙ የተዘጋጀው የከተሞችን እድገት ዘላቂ በማድረግ ረገድ ያሉ የውቀት ሽግግሮችን ለማድረግ ምርጥ የከተሞችን ተሞክሮ ከተለያየ እይታ ለመለዋወጥ ለችግሮች መፍትሄ ለማበጀት ነው። Urban development from the perspective of different players. The African Urban Forum shall be convening. የአፍሪካ ከተሞች ፎረም በመደበኛነት በየሁለት ዓመቱ ሳይቋረጥ መካሄድ አለበት። እንደ አህጉር በዚህ መንገድ ነው የከተሞቻችን እድገት በጋራ ማረጋገጥ የምንችለው። At the continental level. Let this forum be a statement to our shared vision. ይህንን ፎረም ሀሳቦችን በመለዋወጥ አጋርነትን እየመሰረትን ለነዋሪዎቻችን ምቹ ደህንነታቸው የተረጋገጠ ከተሞችን እያደገ ለመጣው ህዝባችን በጋራ እንገነባበታለን። That is more inclusive, resilient and responsive to the needs of our growing population. We know the importance of የከተሞች ዘላቂ ልማት ላይ መስራት ምን ያህል ተጨባጭ ለውጥን እንደሚያመጣ እናውቃለን። Transformative change. ፎረሙ ከነሐሴ 29 እስከ ጳጉሜ 1 እንደሚካሄድ የገለጹት ሚኒስትሯ የአፍሪካን የወደፊት ዕጣ ፈንታ ለመወሰን እድል የሚሰጥ ነው ብለዋል። የአፍሪካ ከተሞች ፎረም በባለድርሻ አካላት መካከል ውይይትን፣ ትብብርን በማጎልበት የአፍሪካ የወደፊት ዕጣ ፈንታን በመቅረጽ የዜጎችን ህይወት ለማሻሻል ወሳኝ ሚና ይጫወታል ተብሎም ይተበቃል። አፍሪካ ከተሞች ፎረም የከተማ ጉዳዮችን ግንዛቤ ለማስጨበጥ እና በከተማ ሴክተር ውስጥ የሚሰሩ የተለያዩ ተዋንያኖች መካከል ትብብር ቅንጅትን ለመፍጠር ያግዛል። ከተሞችና ሀገራት ስኬቶቻቸውንና ምርጥ ተሞክሮቻቸውን እንዲያሳዩ እድል ይሰጣል። አንዱ የአዲስ አበባ ከተማ ተሞክሮ እንደ ትልቅ እድል ብናሳይበት ሌሎች ከተሞቻችንም ያላቸውን ተሞክሮ በይፋ አምጥተው የሚያሳዩበት እንዲሁም ደግሞ በሂደት ከሌላውም ትምህርት የምንወስድበት መድረክ ነው ብለን እናስባለን። በመግለጫው ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ የተለያዩ የክልል ከተሞች ከንቲባዎችም ተገኝተዋል።